ሀገሬ ልጆች ለማየት በጣም ጓጉቷል። ሰላም ልጆች! ተረት እንቆቅልሽ ሙዚቃ ይዘንላት መጥተናል ብለውኛል። መብራቱን አጠፋው በአንድ አፍታ። ሲፈልገው ወደዚህ ወደዛ ብሎ ሲያይ አጣው። በእጄ ጠልጥቼ በልቼ መልሱ ሶሪ። ልጆች አትክልት አይዳፈሩም እና እሱን ከሚወዱት ነገር ጋር ሚክስ አድርገው እንዴት ይበሉታል የሚለው። ዛሬው ሀገሬ ልዩ ፍላጎት ደግሞ አንድ እንግዳ ጋብዣለሁ። ልዩ ፍላጎት ድጋፍ ተብሎ ይጠራል ማለት ነው። አሁን ላይ እንዳሉ ልጆች መጫወቻ እየተገዛልኝ አይደለም ያደግኩት። ጓደኛዬ ከብሎ ምን ነበረ? በጣም ለማጥናት እየተቸገርኩ ነው። ልጆች እያጎበኘን ነው። ሀገሬ ለልጆች የቴሌቪዥን ፕሮግራም ዘወትር አርብ ከ11 ሰዓት እስከ 12 ሰዓት እንዲሁም በድጋሚ ቅዳሜ ከ3 ሰዓት እስከ 4 ሰዓት ይጠብቃል።